አገራችን ላይ አንድ ኮሌራ በሽታ የሚባል ወረርሽኝ ከገባ በኋላ ክትባት ይወሰድበት እንደነበረ በልጅነት ምናቤ ውስጥ አለ። ሌላኛው ተውስታ ሰው ወደ ምክንያት ሀገር ይጓጓዝበት የነበረው አሁን መሀል ገበያ ተብሎ ባንክ ተብሎ በሚጠራው አካባቢ ላይ የነበረ ሲሆን ተውስታ ወደዚህም ከመጣ በኋላ ከከተማው የሚወጡ ወደ ከተማም የሚገቡ ማህበረሰቦች የምንመላለስበት ንግድ የሚካሄድበት ቀኑ ሌሊት የሚመስል ምሽቱን ቀን የሚመስልበት ህብረተሰቡ መስተጋብሩ በጣም የተቀራረበ አንደኛው ከሌላኛው ከየትኛውም ክፍለ ሀገር ከየትኛውም አካባቢ ከየት መጣ ለምን መጣ እንዴት መጣ የሚል ጥያቄ የማይቀርብበት ወዶና ተዋዶ ተያይዞና ተፋቅሮ አልፎ በጋራ የሚኖርበት በጣም የሚያስቀና ከአቶች ሰራ ከአዲሱ እስከ አብነት ያለ ይህ ማህበረሰብ እንደ አንድ ሆኖ እንደ ችቦ ታስሮ የተጋሙ የሚኖር ማህበረሰብ ሆኖ በኑሮ በህይወት አይቸው ይህ ሰፈር በርካታ ታዋቂ የፊልም የሙዚቃ የኪነ ጥበብ እንዲሁም በፖለቲካው መስክ ተሳትፎ ያደረጉ በርካታ ታዋቂ ግለሰቦችን ያፈራ ሰፈር። በዛ ሰዓት ወረዳችን ያፈራቸው ድምፃውያን ዛሬ እውቅናን ያገኙ ታደለ ሩባ አስቴር ከበደ ስጎ ምናቀው ቤታ ፓስታ ጋር ስለነበረች ሳይቀረበለት ማለት ስኮጣም በኋላ ነው ሙሌ ባቀደም እኮ እንትና ስጎ አልመጣለትም ሲል ለገና ያዘዘዋለ በጣም ንገርሙ ተጅ ቤቶች ነበሩ ለማ ጨዋታ ያለበት ሀብትሽ ሶከር ይታወቃል። በዚህ በእግር ኳሱ ዓለም ላይ የአውሮፓ እግር ኳሶችን በተለያዩ መልኩ እየቀረጸ ያሳየን ነበረ። በተለይ አሁን ሪፕሌዎች እንድናይ ያደረገው ሀብቲ ሶከር ነው።